ተመራቂዎች በኮሌጃችን ዋና ሬጅስትራል ሐላፊ በሆኑት በዶክተር ኃይሉ ክንፉ እየተመሩ የገቡ ስለሆነ ቆማቹ በክብር እንድትቀበሏቸው እንጠይቃቸዋለን። የተከበሩ ዶክተር ፍጹም አሰፋ የኢትዮጵያ ፌደራላዊ ዲሞክራቲክ ሪፐብሊክ ፕላንና ልማት ሚኒስቴር እንዲሁም የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የቦርድ ሰብሳቢ የተከበሩ ዶክተር ደረጀ ድጉማ የኢትዮጵያ ፌደራላዊ ዲሞክራቲክ ሪፐብሊክ ጤና ሚኒስቴር ዴኤታ ወደ ጉባኤው እየገቡ ነው። በክብር ተቀበሏቸው። ዛሬ ተመራቂዎች በመትሄዱበት ሁሉ የኮሌጃችን አምባሳደሮች ስለሆናችሁ ሙያችሁን በቅንነት በታማኝነትና በጥብቅ ስነ ምግባር እንድትፈጽሙ ያሳሰብኩ በመትሄዱበት ሁሉ መልካሙን ሁሉ እመኝላችኋለሁ። እንኳን ደስ ያላችሁ።
ለመስራት ለማድረስም ምን ጊዜ ማለት ተቀመጠልኝ በተግባሪ ላይ በሁማን የሚገለጽልኝ የምንስበት ነው።